በዚሁ የጠቅላይ ሚኒስትሩ ማብራሪያ ላይ ከአገሪቱ ካዝና ራ ሳንቲም ያልወጣበት ግን ግለሰቦችንና መንግስታትን በመለመን በተደረገ ችሮታ አራት ኪሎ በሚገኘው የሚኒሊክ ቤተ መንግስት ግቢ ውስጥ እየተከናወነ ስላለው ሙዚየምና የመዝናኛ ስፍራን ግንባታ በተመለከተ የሚከተለውን ብለዋል የግቢው ስራ በሚመለከት በኋላም ለተነሳው ምንጩ ግቢ የታደሰ ኢትዮጵያ የተጎዳች ገንዘቡ ስራው ምና ሚል ጥያቄ ስለሚነሳ አንዳንዶች ከእናንተ መካከል የመጽሐፍ አላቸው። አንዳንዶች የመናገር አላቸው። አንዳንዶች እግር ኳስ የመጫወት አላቸው። እኔ ደግሞ በተፈጥሮ የመለመን ጸጋለኝ ልመና በጣም የሚሳካልኝ ሰው ነኝ እድሜም በሙሉ ማለት ነው ለምኜ ብዙ አላጣ በልመና ምርጫ ስወዳደር አጋሮ ላይ ትምህርት ቤት ዩ ሴንተር ምናምን የዛሬ ዓመት ሰርቻለሁ በልመና በጣም ብዙ ፕሮጀክቶች ኢትዮጵያ ውስጥ ሰርቻለሁ አሁንም በልመና ምሰራቸው ስራዎች አሉ ነገር ግን ጊዜ ያልጠበቀ የሚባለውን ጉዳይ አንድ ነገር ስላስታወሰኝ ጥያቄው ከሱ እነሳለሁ የዛሬ 10 ዓመት ገደማ ከሜክሲኮ በቦሌ መንገድ ላይ ብዙ ጊዜ ፌዴራል ፖሊሶች መሳሪያ ይዘው ዱላ ይዘው አልፎ አልፎ ይቆማሉ እና በዚያ በማልፍበት ሰዓት ሰዎች ወክ እያደረጉ ልክ ፌዴራል ፖሊስ አካባቢ ሲደርሱ ሸሸት ሲሉ አያለም እና አስተዋልኩ ይሄ ጉዳይ ከምን ተፈጠረ ነው በየቦታ ፖሊስ የምናስቀምጠው ፖሊስ አለ ማለት ሰው አዚፍ ሰላም የለም አይነት ፊሊንግ ተፈጥሮበት በሰላም እየተጓዘ ቆይቶ ፖሊስ ጋር ሲደርስ ነቃ ነቃ ይላል ይሸሻል ይህም ፕሮፖዛል ለመንግስት አቀረብኩኝ በወቅቱ ፖሊስ በየቦታው ባናቆም ከኤርፖርት ጀምረን ዋና ዋና ቦታ ላይ ካሜራ ሲስተም እናስቀምጥና አልፎ አልፎ ግን ፓትሮል እያስቀመጥን ችግር ሲያጋጥም ፓትሮል ሄዶ ይፍታው ኔጌቲቭ እና ፖዚቲቭ ፊስ የሚባል ነገር አለ ዝም ብሎ ሰላም አለ ሳይሆን ሰው በውስጡ አልቲሜት የሰላም ፊሊንግ እንዲኖረው የሚያደርግ ስራ ነው ይህ ሀሳቡ በወቅቱ መንግስት ጊዜው አይደለም ስላለ ፕሮጀክትን አልፈቀደም ከዚያ ፌዴራል ፖሊስ ጥያቄ ያቀረብኩላቸው ትንሽ እንዲያግዙና ስራው እንዲሰራ እነሱም በጀት የለንም አሉ በወቅቱ ወደ ቻይና ተጓዝኩና የቻይና የተለያዩ ኩባንያዎች ፕሮጀክቱን አቀረብኩላቸው ፈቀዱ አንድም የኢትዮጵያ መንግስት ወጪ ሳይወጣ ከኤርፖርት ጀምሮ ሸራተን እስከ ሜክሲኮ ድረስ የሰርቪለንስ ካሜራ ሲሲቲቪ ካሜራ እና ኮንትሮል ሩም ያለው ፖሊስ ፌዴራል ፖሊስ ተሰራ ፌዴራል ፖሊስ ስራውን ጀምረን ያን የሚያምር ኮንትሮል ሩም እስከምናስረክበው ድረስ እርግጠኛ አልነበረም አንድም ኮንትራት የለንም አንድም የገንዘብ ስምምነት አልጠየቅንም በወቅቱ ከኢትዮጵያ ያገዙን አቶ አማራ አምሳሉ የሚባሉ የኢትዮጵያ ቴሌኮም ዋና ስራ አስፈጻሚ የነበሩ ሰው በፋይበር ኦፕቲክስ ዝርጋታ ከፍተኛ ድጋፍ አድርገውልን ነበር ያኔ መነሻው ለሰላም ነበረ አሁን አርቲፊሻል ኢንቴሊጀንስ ላይ የሲሲቲቪ ካሜራ ሚና እንደዚህ ይሆናል የሚል እምነትና እውቀት ኖሮን አልነበረም ዛሬ ግን በዓለም ላይ ኤርፖርቶች ብቻ ከተማ ሳይወጣ በብዙ ሺ የሚቆጠር ካሜራ አላቸው። ለምን የሰው ልጅ አፍንጫውን ጺሙን ጸጉሩን ቅንድቡን ብዙ ነገሩን መቀየር ይችላል ማስክ የለበሰ ማንነቱን ሊቀይር ይችላል አንድ የሰው ልጅ መቀየር የማይችለው ታርጋ አለው ያም ታርጋ የአይኑ ቅድ ነው የአይኑን ቅድ ማስፋት ወይም ማርዘም አይችልም ሰው ካሜራዎች ልክ ሰውን ሲወስዱ መላ ማንነቱን ቢወስዱም ልክ እንደ መኪና ታርጋ አተኩሮ ግን የአይኑን ቅድ በሳይዝ ይወስዳሉ ብዙዎች መልካቸውን ከቀየሩ በኋላ ይሄ ሰው አብይን ይመስላል ብሎ ካሜራ ያነጻጽራል በአርቲፊሻል ኢንቴሊጀንስ በጣም በርካታ ሶርሶች ያሉ ቢሆንም አስተማማኝ ሶርስ ሆኖ አለም ላይ አሽሽ ጥይት መሳሪያ ዶላር የሚባለውን እየያዘ ያለው ከካሜራ የሚገኘው መረጃ ነው ያኔ ጊዜው አይደለም ተብሎ ባለበት ቆመያ ነገር ዛሬ በርካታ ወንጀል ኢትዮጵያ ውስጥ ያጋጥማል ቤተ መንግስትን በሚመለከት ይህ ቤተ በከተማ ውስጥ ሰፊ ቦታ ያዘን ነው አርባ ሄክታር ገደማ ይገመታል በሚገርም ሁኔታ አዲስ አበባ ፓርክ የሌላት ከተማ እናንተ እንኳን ልጆቻችሁ ጋር እሁድ ቀን ወክ ማድረግ ብትፈልጉ ልጆቻችሁ ወስዳችሁ ማሳየት የምትችሉበት ምንም ምቹ ቦታ የሌላት ከተማ ናት በውስጡ ያለውን ታሪክ በውስጡ የተሰራውን ስራ ለጊዜው እናቆየው እኛ አዲስ አበባ ውስጥ ያሉ የአሜሪካ የራሻ የፈረንሳይ የጣሊያን ሰፋፊ ቦታ ያላቸው ኤምባሲዎችን ሰፊ ቦታ ይዛችኋልና ከፊሉን ለፓርክ አውሉት ብለን ከምንጠይቅ ከቤተ መንግስት እንጀምራል ቤተ መንግስትን አድሰን ለህዝቡን እንክፈትለት መተንፈሻ ቦታ የለውም ያን የሰራን እነዚህ መንግስታት ጠየቅን አላለቀም ድርድሩ ግን አብዛኛው የዚህ ሀገር መንግስታት ቤተ መንግስትን ከሰጣችሁ እኛም አድሰን ከፊሉን ኤምባሲ ለፓርክ እንከፍታለን ብለዋል ሀሳቡ የቤተ መንግስት ድሳት ብቻ ሳይሆን ከኢምባሲዎችም በሪቨር ፕሮጀክት እንዳያችሁትም በሱም በሚገኘው የአዲስ አበባን የመዝናኛ ቦታና የቱሪስት መስህብ ማሳደግ ነው ወጪውን በሚመለከት መቶ ፐርሰንት በእርዳታ ነው አንድም ብር ከኢትዮጵያ ካዝና አልወጣም። ይህን ታኮ ግን ኢትዮጵያ ችግር ላይ ያለች ይሄ ገንዘብ ለምን ወጣ የሚሉ ሰዎች ስላሉ ለእነሱ ምላሽ ለመስጠት በመጀመሪያ የኢትዮጵያን ችግርና የኢትዮጵያን ተስፋ ሙሉ ገጽታ ይዘው ነው ወይ ጥያቄውን የሚያነሱት የሚለውን ጉዳይ ለነሱ ትቼ ልመናን በሚመለከት ግን እኔ ወደዚህ ቢሮ ከመጣው ቅድም እንዳልኳችሁ ጸጋይም ስለሆነ የተሟላ የልመና ስራ ሰራለሁ መንግስታትን ሳገኝ እዳ ሰርዙ እዳችሁን አሸጋግሩ ተጨማሪ ግራንት ስጡላቸዋል ግለሰቦችን ሳገኝ ብዙ ዜጎች ያልተማሩ ትምህርት ቤት የሚፈልጉ መማር የሚፈልጉ ሰዎች አሉ ለነሱ ትምህርት ቤት ስሩ ላለም ለአንዳንዶች ኤንቫይሮንመንታችን ችግር ስላለበት ቤተ መንግስቱን እንኳን ከፍለን ይሰጠን ስለሆነ በውስጡ በጣም የሚደንቁ ታሪኮች ያሉበት ስፍራ ስለሆነ እሱን አድሰን ለህዝብ ክፍት ማድረግ እንፈልጋለን ላቸዋል። በዚህ በልመና ጸጋ አንዳንዱ የአዲስ አበባን ፕሮጀክት ይወስዳል አንዳንዱ ትምህርት ቤት ይሰራል ለምሳሌ የፈርስት ሌዲ ኦፊስ በዚህ አመት የአዲስ አበባን አይነ ስውራን ትምህርት ቤት ጨምሮ ወደ አንድ ቢሊየን የሚጠጋ ሀብት ከተለያዩ ሶርሶች ለምኖ በርካታ ሃይስኩሎች የሰራ ነው በሁሉም ክልሎች ባለፉት መቶ ዓመታት የነበሩ ፈርስ ሌዲዎች ይህን አልሰሩም ይህን ስላልተናገርን ስራ እንዳልተሰራ እንዳልተለመነ ማሰብ ትክክል አይደለም ትክክል ይሄን ያገዙን ሰዎች ግን ግለሰቦች ናቸው እንዳልኳችሁ የአይን ስውራን ትምህርት ቤቱን የአንድ መሪ እናት ናቸው የረዱት እነሱ ትምህርት ቤት ላይ ፍላጎት አላቸው ትምህርት ቤት ላይ እንሰራለን በዚህ በሚቀጥለው ዓመት ይደርሳል ብዬ አስባሉ አብዛኛው ትምህርት ቤት አንዳንዶች ደግሞ ለአረጋውያን ቢሰራ ብለው የሚፈልጉ ሰዎች አሉ ለአረጋውያን ማረፊያ ቦታ በዚሁ በፈረስሌዲ ኦፊስ አዲስ አበባ ላይ የሚሰራ አለ የሰበታን የአይን ትምህርት ቤት በሙሉ እያደስን እንገኛለን እሱን የሚያግዙ ሰዎች አሉ ብር አልሰጥም ዊልቸር ብቻ አግዛሉ የሚል ሰው አለ ዊልቸር ያግዛል እንጠቀምበታለን። ይሄን ግቢ በሚመለከት ደግሞ ኢንትረስት ያሳደሩ ግለሰቦች አግዘው ያው አየን እንዳላችሁት ማማሩ መከፈቱ ብቻ ሳይሆን አስደማሚ ታሪክ ያለው ለልጆቻችን የሚተላለፍ ነገር ያለው ግቢ ነው እሱ ይከፈታል ይሄ ስራ ኢትዮጵያን ይጠቅማል ወይ ይጎዳል የሚለውን ለማንሳት ከተፈለገ ቀደም እንዳነሳሁት እንደ ካሜራው ጉዳይ ከዚህ ቀደም ብዙ ጉዳዮች በልመናም በመንግስትም በመሪነትም በአባልነትም ተሳትፌ ሰርቻ ያውቃለሁ ወደፊትም እድሜና ጤና ከሰጠኝ ብዙ መሰራቸው ስራዎች ይኖራሉ ከሰራዋቸው ስራዎች በሙሉ ግን የዚህ ቤተ መንግስት ስራ ሀውልት ሆኖ ለመቶ ዓመታት የሚዘልቅ መሆኑን ካለምንም ጥርጥር ነግራቸዋል ሀውልት ነው ልጆቻችን ኢትዮጵያ የምትባል ሀገር ምን እንደምትመስል የሚያቁበት የሚኮሩበት የውጭ እንግዳ ሲመጣ ሳናፈር የምናሳይበት እኛም ሲከፋን ወጣያን ለማየት የሚያስችለን ስራ ነው ይህንን ስራ ምን ይመስላል ጠቃሚ ነው ወይስ ጎጂ ነው እንኳን ተለምኖ በመንግስት ገንዘብስ ቢሆን የሚለውን አሁን ስራው አርቲስቶች ስናስጎበኝ አልተጀመረም ታስታውሳላችሁ በጥቂት ወራት አሁን ወደ ሰባ ፐርሰንት ደርሰናል ምናልባት በ3 አራት ወራት ለህዝብ ክፍት ይሆናል ብዬ ተስፋ አደርጋለሁ ከመለመናችን በላይ ያቀርንበትና የሰራንበት ፍጥነት የማስፈጸም አቅማችን ደካማ የነበረውን ለማሻሻል ከፍተኛ እድል ሰጥቷል እኔ አዲስ አበባ ካለው ቤት ካደርጉ በቀን ሳላዩ አድርያለሁ ከፍተኛ ኢነርጂ ማገኘው ከዚህ ፕሮጀክት ነው ለምን አልተገለጸም ለህዝብ ህዝብ እንዲያቋ አልተደረገ የሚለው ያው ሲደርስ ይገለጻል ሰራ ተናግረናል ሲደርስ ለህዝብ ክፍት ይሆናል እስከዛ የሚያጣድፍ ጉዳይ የለም በሚል ሀሳብ ነው ጉዳዩም ግን ፕሮጀክቱም ሳያዩ የገንዘቡ ምንጭ ሳያውቁ እንዲሁ ኢትዮጵያ ችግር ውስጥ እያለች ይሄ ስራ ይሰራል ለሚሉ ሰዎች ኢትዮጵያ ላለፉት ላለፉ 34 ዓመታት በከፍተኛ ችግር ውስጥ ለነበረች እስካሁን መንገድ መስራት ስተት ነው አየር መንገድ አየር መግዛት ስተት ነው ኤርፖርት መስራት ስተት ነው ምክንያቱም ችግርተኛ ሀገር ናት ለምን መንገድ እንሰራለን እነዛን ችግርተኞች ብቻ ማብላት ነበረብን ችግር ተላቆን የሚያቅ ይመስል አሁን ሁሉ ነገር አንድ ሴክተር ላይ መሆን አለበት የሚል ሀሳብ ስተት ነው ኢትዮጵያ ብዙ ነገር ናት ሀብታም ናት ደግ ናት እንግዳ ተቀባይ ናት ደግሞም ድሃ ናት ይሄን በሚያጣጥም ሁሉ መልኳን በሚያሳይ ነው እንጂ ስራ የሚሰራው አንድ ነገሯን ብቻ በሚያጎላም መሆን የለበትም እኔ ባለኝ ተስፋና እምነት አንድ ሺህ ሰው ከጎበኛው የዚህም ቤተ መንግስት ስራ 999 ደስ ይለዋል ብዬ ተስፋ አደርጋለሁ እኔ ከፍተኛ እርካታና የጉልበቴ ምንጭ አንዱ የፕሮጀክት ነው ሳይታይ መተቸት ጥሩ ስለማይሆን ካየን በኋላ ብናይ ሙሉ በሙሉ ወጪው በልመና የመጣ ያለ መርዳት በሚፈልጉ ሰዎች በሚያስደንቅ የፕሮጀክት ማኔጅመንት ፍጥነት እየተሰራ ያለ ስራ በቅርቡም ለህዝብ ክፍት የሚሆን ያን በማድረጋችን እነዛን ኤምባሲዎች ኢንፍሉዌንስ አድርገን ብዙ ቦታ ለኢትዮጵያ ወጣቶች ለማንበቢያ ለመንቀሳቀሻ እድል የሚሰጥ ቱሪስት ቢመጣ ሳናፍር የምናንቀሳቀስበት ስለሆነ እናንተ ምናልባት ከወር ከሁለት ወር በኋላ ጠንከር ያለ ዶክመንተሪ መስራት የሚችል ካፓሲቲ ፕሮፖዛል ካቀረባችሁ ሚዲያዎችን መስራት መጀመር አለባችሁ ለኢትዮጵያን ብቻ አይደለም ትልቅ ታሪክ ነው እንዳያችሁት የተገረፈበት የተገደለበት የተሸለመበት የተመገበበት ብዙ ታሪክ ያለበት ግቢ ነው ይሄን ጀኔሬሽን ማወቅ አለበት ይሄን ለማሳወቅ ፕሮፖዛላችሁን እያየን ለሚዲያም ክፍት ማድረግ እንጀምራለን ከጥቂት ወራት በኋላ ወደኋላ መልሻቸው የቅድሙ እራት በሚመለከት እራት የወሰኑ ሰዎች ቅድም ካልኳቸው ነገው በተጨማሪ የመጀመሪያው እራት የሚበላው በዚያ የግብር አዳራሽ ነው ከመቶ አመት በላይ እድሜ ያለው የግብር አዳራሽ እነዚህን አዲስ አበባ ለመቀየር በፈቀዱ ሰዎች በአማራ ሁኔታ ልክ የድሮ ኢትዮጵያ ግብር እንዲበሉ ይደረጋል እሱም ታሪካዊ ስለሆነ አንዳንዶች እንዳያመልጧቸው በማንቃት ብትጠቀሙበት ጥሩ ይሆናል መረጃ በሚመለከት መረጃ እጥረት አለ የተባለው በጣም ትክክለኛ ሀሳብ ነው ሁለት አይነት ችግር ነው ያለው አንደኛው ችግር በሁሉም ጉዳይ ጠቅላይ ሚኒስትሩ እየወጣ እንዲናገር የመፈለግ ፍላጎት አለ በሁሉም ጉዳይ ጠቅላይ ሚኒስትሩ እየወጣ መናገር አይችልም ምክንያቱም ያ ጉዳይ ያ ኢንሲደንት ሲያጋጥም በምን ጉዳይ እንዳለ አናቅም? ብዙ ዳይሜንሽን ያላቸው ስራዎች ስላሉ ነገር ግን የኮሚኒኬሽን ቢሮዎች የጠቅላይ ሚኒስትር ቢሮ ኮሚኒኬሽን ጭምር በጣም ዳተኛ ነው በፈጠነ መንገድ መረጃ እየሰበሰበ ሪአክት አያደርግም። እሱን በቅርቡ ውይይት እያደረግ እናስተካክላለን በእያንዳንዱ ኢንሲደንት የጠቅላይ ሚኒስትር የኮሚኒኬሽን ቢሮ በፈጠነ መንገድ ቦታ ተገኝቶ የሚያስፈልገውን መረጃ መስጠት አለበት ኮረስፖንደንት አላችሁ ስትፈልጉ እየጠራ መረጃ መስጠት አለበት እንጂ በማንኛውም ጉዳይ ጠቅላይ ሚኒስትሩ ካልተናገረ መረጃ አልተሰጠም ከተባለ ወደፊትም አይሳካም ምክንያቱም ወይም ሙሉ ስራውን ኢንሲደንት መናገር ካላደረግን በስተቀረ አይሆንም ባለቤት ያስፈልገዋል በየደረጃ ያሉ ኃላፊዎችም ማወቅ የሚገባቸው እነሱም በሚመለከት ጉዳይ ላይ ፌስቡክ ላይ ተጥደው ከሚያጠፉት ጊዜ ይልቅ ተገቢ መረጃ ለሚዲያዎች መስጠት አለባቸው ተገቢ መረጃ ማለት ሚዲያ የፈለገውን ሁሉ መስጠት ማለት አደለም የሚያውቁትን ያዩትን ቢነገር ጠቃሚትን መረጃ መስጠት አለባቸው ያ ካልሆነ ሆነ ነገር የለም ጭንቅላት ባዶ መቀመጥ ባዶ ቅል አይደለም ያገኘው እና የተጨመረበትን ይቀበላል ትክክለኛ መረጃ ካገኘ እሱን ያስተጋባል ትክክለኛ መረጃ ካላገኘ ያገኘውን ይወስዳል ሰው ማመዛዘን እንዲችል አስፈላጊውን መረጃ በወቅቱ መስጠት ከሁላችንም የሚጠበቅ ይሆናል ያ ባለመሆኑ ችግሮች ያጋጥማሉ የሚዲያ ሰዎችን በሚመለከት እናንተም ሚዛናዊ ነገር ፊትና ኋላ እየሄዳችሁ ታሪክ እያገላበጣችሁ ፋክት እያገላበጣችሁ ህዝቡ ገለልተኛ በሆነ መንገድ አንዳንድ ጉዳዮችን መገንዘብ እንዲችል ማድረግ አለባችሁ ለምሳሌ አክራሪ ኃይሎች ለብቻ ለብቻ ሲጮሁ አንድ መድረክ ላይ መጥቶ እንዲናገሩ ማድረግ የእናንተ ስራ መሆን አለበት ለዚህም ጠቅላይ ሚኒስትሩ መድረክ እንዲያመቻች መጠበቅ የለበት የሚዲያ ስራ ነው ሁለተኛ ባለፉት አመታት ያገኘናቸውን ወርቃማ ለውጦችና ድሎች በሚዛን ማስቀመጥ ቀረ የሚባል ጉዳይ ደግሞ ካለ እዚጋ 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 መሰራት አለበት ብሎ መጠቆም ጋይድ ማድረግ የእናንተ ስራ ነው አንደኛ ለመረጃ ናችሁ ሁለተኛ ታሪክ እየሰራችሁ በየቀኑ የታሪክ ጸሐፊዎች ተሆናችሁ ታሪክም እንዳይዛባ ሚናችሁን መወጣት ይኖርባቸዋል በጥቅሉ ኢትዮጵያ ውስጥ አሁን ያለው ሁኔታ ለአንዳንዶች ተስፋ ለአንዳንዶች ስጋት ለአንዳንዶች ደግሞ ግራ የሚያጋባ ምልከታዎች ይይዛል ኢትዮጵያውያን በተባበረ ክንድ በተደመረ ሀሳብ ኢትዮጵያን ለመገንባት ሁላችንም የምንሮጥ ከሆነ ደከመኝ ሰለቸኝ ሳንል ያለንን በመስጠት ለዚች ሀገር መስራት የምንችል ከሆነ በጣም በአጭር ጊዜ ውስጥ ኢትዮጵያ መለወጥ ይቻላል ኢትዮጵያን ለመለወጥ በልመና በብድር ምንም ያህል ነገር ብናመጣ መቀየር አይቻልም ኢትዮጵያውያን ለመቀየር መወሰን አለባቸው ኢትዮጵያውያን ለመቀየር ከወሰኑ ከውጭ የምናገኛቸውን ድጋፎች የእውቀትም የገንዘብም ድጋፎች በመጠቀም እኛ ግን ዋነኛ አክተር በመሆን ከሰራን ለመቀየር ዝግጅ የሆነች አገር አለን ያን ለማድረግ ደግሞ መተባበር ይኖርብናል አክራሪነት የራስን መውደድ የሌላውን መጥላት የእኔ ብቻ ስንል ያንተ አይደለም ማለት እንደዚህ አይነት ስሜቶች ለኢትዮጵያውያን አይበጁም አሁንም በተባበረ መንፈስ ተጋግዘን የዝችን አገር ህልውና ማስቀጠል ከሁላችን ይጠበቃል ለማፍረስ ለማዳከም ያለው ጥረት ግን ሁለመናው የታወረ ሰው ካልሆነ በስተቀረ ሁለመናው ታውሮ በመፍረስ ውስጥ ሲሳይ ያለ ይመስለው ግለሰብ ካልሆነ በስተቀረ ኢትዮጵያን በማፍረስ ኢትዮጵያውያን እንዋረዳለን እንጂ ጥቅም አናገኘ። እያንዳንዳችን ይህ ሀገር በተባበረ መንፈስ እንዲቀጥል ለማስቻል አብረን መስራት ይኖርብናል ያንን ካደረገን መጪው ጊዜ ብሩህ ነው ብያምናለሁ አመሰግናለሁ